ሰላም ሰላም፣ የምስራቅ ቤተሰቦች እንደምን ሰነበታችሁ? ደህና ናችሁ ሆይ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ኢትዮጵያ ለዘላለም ትኑር! ይህን አስከፊና አስጨናቂ በሽታ ከምድረ ገጽ ያጥፋልን። ዓለምን ሁሉ አስጨንቆ ያለ በሽታ እግዚአብሔር አምላክ ከምድረ ገጽ ያጥፋልን። አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ስለምትሰጡኝ አስተያየት አንዳንድ ነገሮች ስለ ሁሉም ነገር በጣም አመሰግናለሁ። በጥሞናም ስትከታተሉኝ በጣም አመሰግናለሁ። ያላገባችሁ እግዚአብሔር ፈርሃ እግዚአብሔር ያደረበት ባል ይስጣችሁ። ወንዶችም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። ያልወለዳችሁ ወልዳችሁ ተሳሙ፣ በልጅ ተባረኩ። የወለዳችሁትም ደግሞ ፈርሃ እግዚአብሔር ያደረበት ልጅ ያድርግልን። እግዚአብሔር አምላክ ልጆቻችንን ደህና ያድርግልን፣ ቤተሰቦቻችንን፣ አገራችንንም ጭምር ማለት ነው። አንዳንዴ ያው አለማወቅ ራስን ሳያስተካክሉ ካሜራ ጋር ቶሎ ቁጭ ይሉና እዚሁ ማስተካከል ከነ ስህተቴ ከእንደዚሁ ብዙ ነገሮች እየሰራ እስከነ ስህተቴ እየተከታተላችሁኝ ስለሆነ በጣም አመሰግናለሁ። እርግጠኛ ነኝ ወደፊት እያስተካከልኩና ሁሉን ነገር እየለመድኩ እሄዳለሁ። አሁን ለሁሉ ነገር አዲስ ስለሆንኩ ለካሜራውም አዲስ ነኝ። በጣም ብቻዬን ሸምድጄ የማነበው ንባብ ካሜራ ፊት ስደርስ ይጠፋብኛል። አሁን ልቤ ደግሞ ጥልጥል እንዳይል ናጊ እንኳን እዚህ ጋር ተኝቷል። ካንዲ ውስጥ ነች ያለችው። ቶሎ ነበብ ነበብ ላርግላችሁ። አንዳንዴ ካንዲን ይዤ እመጣለሁ። እዚች አይኗ ላይ ቁስል አለባት። ናጊ እንዳይልሳት እያልኩ ይዤ እመጣለሁ። ዛሬ እንኳን ውስጥ እንዳለች ነች። አረዘምኩት እርሱን። ዛሬ የኩላሊት ጠጠር ነው ላነብላቸው የመጣሁት። ስለ ኩላሊት ጠጠር ነው። ብዙዎቻችን ከሞላ ጎደል ልናቀው እንችላለን። ሁሉን ነገር ልናነብ እንችላለን። ከሞላ ጎደል አንድ ሰው እንኳን ምናልባት ያላነበበው ወይ ያልተከታተለው ሰው ቢኖር ወይ ማንበብም ችግር ካለ እኔ ትንሽ ያው እንግዲህ ማንበቡ አነባቢ ነኝ ሳይሆን አንባቢ ነኝ ሳይሆን እየሰባበርኩም እየከታተልኩም አነባታለሁ ነው። ብቻ ይመቻችኋል፣ እርግጠኛ ነኝ። አሁን እንግዲህ ወደ ንባቡ እንገባለን። እስከነ ስህተቶች እየሰባበርኩ ነው ማነበላችሁ። በሉ አዳምጡ። ርዕስ አረዘምኩ። የኩላሊት ጠጠር። የኩላሊት ጠጠር በኩላሊቱ ውስጥ ትንሽና ጠንካራ የሆኑ ማዕድናት ሲጠራቀሙ የሚመጣ ችግር ነው። ድንጋዮቹ የተሰሩት ከማዕድናት አሲድነት ካለው ጨው ነው። ህመሙ ምልክቶች፣ አብዛኛውን ጊዜ የኩላሊት ጠጠሮች በኩላሊቱ ውስጥ ካልተዘዋወሩ አለያም ወደ ዩሪተር ሽንት ከኩላሊቱ ወደ ፊኛ የሚወስደውን ቱቦ ካልወረዱ በስተቀር ምንም አይነት የህመም ምልክት አያሳዩም። ስለሆነም የሚከተሉትን የህመም ምልክቶች ሊታዩ ይችላሉ። ጎኖና ጀርባው ላይ ከፍተኛ ህመም መኖር፣ ወደ ታችኛው የሆዶ ክፍል በሽሽት የሚሰራጭ ህመም መፈጠር። እርግጠኛ ነኝ ወደ ታችኛው ሆድ እንግዲህ ከእምብርታችን በታች ያለው ሆዳችን አካባቢ ነው። ብሽሽት ደግሞ ማንም የሚያጣው ነገር ሰው የለም፣ መገጣጠሚያችን አካባቢ ነው። እንግዲህ አንዳንድ ነገሮችን ባህላችን የማይፈቅደው ነው፣ ግን ድብብቆሽ የለም። ፍሪ ሆናችሁ እና ነፃነት ተሰምቷችሁ አንዳንድ የሆኑ ነገሮችን ልጆቻችሁንም ማስተማር አለባችሁ። በመሀል አከል ልማረገው ነገር ማለት ነው፣ እኛ ቤት ምንም አይነት ድብብቆሽ የለም። እንዳለ ጉዳቱንም ጥቅሙንም በስነ ልቦናም የሚያመጣውን ችግር እኔ የተማርኩ አይደለሁኝም፣ እኔ ተማሪ አይደለሁኝም። ከሞላ ጎደል ከማውቃቸው ከማነባቸው በራሴ ደግሞ የሆነ ብዙ እንትን እምላቸውን እኔና ልጆቼ ጋር እፍረት የለም። እያንዳንዱ አስረዳቸዋለሁ፣ ስለ መጥፎም ነገር ስለ ጥሩም ነገር እና ያው አብረን እናትም እህትም አባትም ሁሉንም ታላቅ እህትም ታናሽ እህትም ሆኜ እያሳደግኳቸው እና እያኖርኳቸው እስካለው ድረስ እኛ ጋር እንደዚህ እፍረት የለም። በባህላችን ብዙ እፍረቶች አሉ፣ ብዙ ነገር መወራት የማይገባቸው ነገሮች አሉ፣ ግን መወራት አለባቸው። እነዛ ልጆች ሁሉንም ነገር አውቀው መኖር አለባቸው፣ አውቀው መራመድ አለባቸው። ወደ ስህተት እንዳይገቡ በኋላ እንዳይጸጸተን እነሱም እንዳይጸጸቱብን ሁሉን ነገር አውቀው እንትን ማለት አለባቸው እና እዚህ ብሽሽት አካባቢ የሚባለው ያው እንግዲህ የመገጣጠሚያችን አካባቢ ያለ ነገር ነው። ማንኛችንም እናውቀዋለን።
እንዳውም ይሄ በሽሽት በእንትን በኖርማል እንትኑ ቋንቋው የመጣ ነገር ነው። እንግሊዘኛም አይደለም ምንም አይደለም ለማለት ፈልጌ ነው። የምን ቋንቋ ከምን አማርኛ ነው ለማለት ፈልጌ ነው። ይቅርታ። እና እርስ በራስ ማለት ነው። እናቶች የሆናችሁ እውነት ነው፣ እኔን የምትከታተሉኝ ልጆቻችሁን ሁሉን ነገር እያወቁና እንትን እያሉ መሄድ አለባቸው። ከባድ ጊዜ ያለች ያቺ ከ12 ዓመት ጀምራ እስከ 17 ዓመት ድረስ ያለችዋን ከባዷን ፈተናዋን ጊዜ አብራችሁ መጓዝ አለባችሁ ላችኋለሁ። አብራችሁ መጓዝ ሳያመልጧችሁ፣ በትዕግስት በተስፋ በአንዳንድ ነገሮችን እንትን በማለት አብራችሁ መጓዝ ነው። እኛ የእኛን ስለንቦላ ያዳምጡታል። የእኛን ልብ ምን እንዳለ የእኛን የልብ ትርታችንን ልጆቻችን ያዳምጡታል። እኛ ቀርበን ሁሉን ካወራናቸው ሁሉን ነገር እንትን ካልናቸው ግን ልጆቻችን በጣም ጎበዞችና በጣም ጥሩ ባህሪ ያላቸው ነው የሚሆኑት ብዬ አስባለሁ። እንግዲህ ሁላችሁም ይሄ ልምድ ይኖረን፣ እናቶችም አባቶችም እንግዲህ እንደዚህ እንደዚህ አይነት ልጆቻችንን ቀረብ አድርገን አንዳንድ ነገሮችን በማማከር በማውራት ወንዱንም ለብቻ የሴቶችንም ለብቻ እንደዚህ እንኳን አንድ ጋ አይሆኑም የተባለውን አንድ ጋ ደግሞ ይሆናል ከተባለ ደግሞ ሁላችሁም አንድ ጋ ሆናችሁ ሼር መደራረግ በቃ የተወሰነ አሁን። ለማንኛውም ሌላ ርዕስ ቀላቀልኩ፣ አልገርምም? ቆይ እስኪ አይ በቃ ወደ ርዕሴ ልግባ። ምን ጋር እንዳቋረጥኩ ራሱ አላውቀውም። ታውቃላችሁ ኩላሊት ጠጠር፣ በኩላሊቱ ውስጥ ትናንሽ ጠንካራ የሆኑ ማዕድናት ሲጠራቀሙ የሚመጣ ችግር ነው። ድንጋዮቹ የተሰሩት ከማዕድናት አሲድነት ካለው ጨው ነው። የህመሙ ምልክቶች፣ አብዛኛውን ጊዜ ኩላሊት ጠጠሮች በኩላሊቱ ውስጥ ካልተዘዋወሩ አለያም ወደ አሊያም ዩሪተር ዩሬተር ሽንትን ከኩላሊቱ ወደ ፊኛ የሚወስዱ ቱቦ ካልወረዱ በስተቀር ምንም አይነት ህመም ምልክት አያሳዩም። ስለሆነም የሚከተሉትን የህመም ምልክቶች ሊያዩ ይችላሉ። ጎንና ጀርባው ላይ ከፍተኛ ህመም መኖር ወይም የታችኛው የሆዶ ክፍልና ብሽሽት የሚሰራጭ ህመም መፈጠር፣ ሽንት ሲሸኑ ህመም መኖር፣ ቀይ ወይም ቡናማ የመሰለ ሽንት መልክ መከሰት፣ ጉም የመሰለ ወይም ሽታ ያለው ሽንት መውጣት፣ ማቅለሽለሽና ማስታወክ፣ በተደጋጋሚ ለመሽናት መፈለግ፣ ከተለመደው ጊዜ በብዛት በላይ ሽንት መሽናት፣ ኢንፌክሽን ካለ ትኩሳትና ብርድ ብርድ ማለት መኖር፣ በጣም ትንሽ መጠን ያለው ሽንት መሽናት ናቸው። በኩላሊት ጠጠር ምክንያት የሚከሰተው ህመም ሊለወጥ ይችላል። ለምሳሌ ጠጠሩ ወደ ሌላ ቦታ ከሄደ ከተዘዋወረ ህመሙ ሊጨምር ይችላል። የኩላሊት ጠጠር እንዳይፈጠር መከላከል፣ የኩላሊት ጠጠር እንዳይፈጠር ለመከላከል የአኗኗር ዘይቤ ለውጥና መድኃኒቶች ከፍተኛውን ሚና ይጫወታሉ። በቀኑ ውስጥ በቂ ፈሳሽ ውሃ መጠጣት፣ ሞቃታማ ደረቅ አየር ንብረት ውስጥ የሚኖሩ ከሆነ ወይም በመደበኛ ሁኔታ የአካል ብቃት እንቅስቃሴ የሚያደርጉ ከሆነ ሽንት በበቂ መጠን እንዲመረት እንዲወጣ ፈሳሽ በበቂ መጠን መጠጣት ይመከራል። ሽንትዎን ነጣ ያለና ንጹህ ከሆነ ውሃ በበቂ መጠን እየወሰዱ መሆኑን ያሳያል። መጠነኛ የኦግዚሌት ይዘቱ ያላቸው ምግቦች አይነቶች ማዘውተር የካልሲየም ኦግዚሌት ድንጋይ የተፈጠረ ካለ ወይንም ተጋላጭነት ካለው እንደ ስኳር፣ ድንች፣ ቆስጣ። ይሄ ነገር ለእኔም በጣም ንባቡ አልገባኝም፣ ግን በነገራችን ላይ ይዘት ያላቸውን የኦግዚሌት ይዘት ያላቸውን ምግቦች አይነቶች ማዘውተር የካልሲየም ኦግዚሌት ድንጋይ የተፈጠረ ካለ ወይንም ተጋላጭነት ካለው እንደ ስኳር፣ ድንች፣ ቆስጣ፣ ኦቾሎኒ፣ ሻይ፣ ቸኮሌት፣ የአኩሪ አተር ተዋጽኦቶችን፣ ቀይ ስር ያለ ምግቦች ያሉ ምግቦችን በኦግዚሌት የበለጸጉ ስለሆነ ከፍ ያለ ኦግዚሌት መጠን
ስላላቸው እነዚህን ምግቦች መመገብ መቀነስ ያስፈልጋል። የጨውና የፕሮቲን ይዞታቸው አነስተኛ የሆኑ ምግቦች መምረጥ ማዘወተር የሚመገቡበትን የጨው መጠን መመጠን አሁንም እንዲሁም ከእንስሳት ተዋጽኦ ውጪ ያሉ ፕሮቲን ምንጮችን መመገብ ለምሳሌ ባቄላና አተር የካልሲየም ይዞታቸው ከፍ ያለ ወይንም በካልሲየም የበለጸጉ ምግቦችን መመገብ ነገር ግን የካልሲየም ሲፕሊመንት ተጨማሪ እንክብል ሲወስዱ ጥንቃቄ ያድርጉ። የካልሲየም የበለጸጉ ምግቦችን መመገብ የኩላሊት ጠጠር የመፈጠር እድሉ አይጨምሩትም። የሕክምናው ባለሙያዎች ካልሲየሙ የሕክምና ባለሙያው ካልሲየሙን ካልከለከሉ በስተቀር የካልሲየም ይዘታቸው ከፍ ያሉ ምግቦችን መመገብ ይቀጥሉ። ነገር ግን የካልሲየም ሲፕልመንቶችን ከኩላሊት ጠጠር መከሰት ጋር ተያያዥነት ግንኙነት ስላላቸው ከመውሰዶ በፊት ሕክምና ባለሙያ ያማክሩ። ተጋላጭነቱን የሚጨምሩ ነገሮች በዚህ በፊት በቤተሰቡ ወይንም በራሱ ላይ መሰል ችግር ከነበረ የፈሳሽ እጥረት ድርቀት ካለ በየቀኑ ፈሳሽ በበቂ መጠን መውሰድ ካልቻሉ ለኩላሊት ጠጠር ይጋለጣሉ። ከሌሎች ይልቅ በሞቃታማና የአየር ንብረት ውስጥ የሚኖሩና ከመጠን ያለፈ ላብ የሚያልባቸው ሰዎች ለችግሩ ተጋላጭ ናቸው። የተወሰኑ የምግብ አይነቶች የፕሮቲን የሶዲየምና የስኳር ይዘታቸው ከፍተኛ የሆኑ ምግቦችን ያዘወትሩ ሰዎች ለተወሰኑ የኩላሊት ጠጠር አይነቶች ይጋለጣሉ። ውፍረት ከመጠን ያለፈ ክብደት ያላቸው ሰዎች ላይ ኩላሊት ጠጠር የመፈጠሩ ጉዳይ ከፍተኛ ነው። የሕክምና ባለሙያውንም ማማከር የሚገባው መቼ ነው? የሚከተሉት የህመም ምልክቶች ካሉ የሕክምና ባለሙያውን በአስቸኳይ ያማክሩ። ህመሙ በጣም ከፍተኛ ከሆነ እና መንቀጥቀጥ፣ መቀመጥ ያለመቻል ወይንም ምቾት የማይሰማው ከሆነ ህመሙን ተከትሎ ማቅለሽለሽና ትኩሳት ከመጣ ከህመሙ ጋር ትኩሳትና ብርድ ብርድ ማለት ካለ ከሽንቶ ጋር ደም ከመጣ ሽንቶ መሽናት ከተቸገሩ አሁንም እደግመዋለሁ በመሀል ስለሌላ ነገር ረስ ስለገባው ማለት ነው። ይቅርታ። ቪዲዮን የጨረሳችሁ ልታዩት ትችላላችሁ። የኩላሊት ጠጠር በኩላሊቶ ውስጥ ትናንሽ ጠንካራ የሆኑ የማዕድናት ሲጠራቀም የሚመጣ ችግር ነው። ድንጋዮቹም የተሰሩት ከማዕድናትና አሲድ ካለው ጨው ነው። የህመሙ ምልክቶች አብዛኛውን ጊዜ የኩላሊት ጠጠር በኩላሊቶ ውስጥ ካልተዘዋወሩ አሊያም ወደ ዩሪተር ሽንት ከኩላሊቶ ወደ ፊኛ የሚወስደውን ቱቦ ካልወረዱ በስተቀር ምንም አይነት የህመም ምልክት አያሳዩም። ስለሆነም የሚከተሉትን የህመም ምልክቶች ሊታዩ ይችላሉ። ጎንና ጀርባው ላይ ከፍተኛ ህመም መኖር፣ ወደ ታችኛው የሆድ ክፍል እና ብሽሽት የሚሰራጭ ህመም መኖር መፈጠር፣ ሽንት ሲሸኑ ህመም መኖር፣ ቀይ ወይንም ቡናማ የመሰለ የሽንት ቀለም መከሰት፣ ጉም የመሰለ ወይንም ሽታ ያለው ሽንት መምጣት፣ ማቅለሽለሽ እና ማስታወክ፣ በተደጋጋሚ ለመሽናት መፈለግ፣ ከተለመደው ጊዜ ብዛት በላይ ሽንት መሽናት፣ ኢንፌክሽን ካለ ትኩሳትና ብርድ ብርድ ማለት መኖር፣ በጣም ትንሽ መጠን ያለው ሽንት መሽናት ናቸው። በኩላሊት ጠጠር ምክንያት የሚከሰተው ህመም ሊለዋወጥ ይችላል። ለምሳሌ ጠጠሩ ወደ ሌሎች ቦታ ከሄደ ከተዘዋወረ ህመሙ ሊጨምር ይችላል። የኩላሊት ጠጠር እንዳይፈጠር ለመከላከል የአኗኗር ዘይቤን ለውጥና መድኃኒቶችን ከፍተኛው ሚና ይጫወታሉ። በየቀኑ በቂ ፈሳሽ ውሃ መጠጣት፣ ሞቃታማና ደረቅ የአየር ንብረት ውስጥ የሚኖሩ ከሆነ ወይንም በመደበኛ
ሁኔታ የአካል ብቃት እንቅስቃሴ የሚያደርጉ ከሆነ ሽንት በበቂ መጠን እንዲመረት እንዲወጣ ፈሳሽ በበቂ መጠን መጠጣት ይመከራል። ሽንቱ ነገ ነጣ ያለ ንጹህ ከሆነ ውሃ በበቂ መጠን እየወሰዱ መሆኑን ያሳያል። መጠነኛ የኦግዚሌት ይዘት ያላቸውን ምግቦች አይነቶች ማዘወተር የካልሲየም እና ኦግዚሌት ድንጋይ እየተፈጠረ ካለ ወይንም ተጋላጭነት ካለው እንደ ስኳር ድንች፣ ቆስጣ፣ ኦቾሎኒ ሻይ፣ ቸኮሌት፣ የአኩሪ አተር ተዋጽኦቶችን፣ ቀይ ስር ያሉ ምግቦች በኦግዚሌት የበለጸጉ ስለሆነ ከፍ ያለ የኦግዚሌት መጠን ስላላቸው እነዚህ ምግቦች መመገብ መቀነስ ያስፈልጋል። የጨውና የፕሮቲን ይዘት ያላቸው አነስተኛ የሆኑ ምግቦችን መምረጥ ማዘወተር፣ የሚመገቡትን የጨው መጠን መመጠን፣ እንዲሁም ከእንስሳት ተዋጽኦ ውጪ ያሉ የፕሮቲን ምንጮችን መመገብ፣ ለምሳሌ ባቄላና አተር የካልሲየም ይዘታቸው ከፍ ያለ ወይንም በካልሲየም የበለጸጉ ምግቦችን መመገብ፣ ነገር ግን የካልሲየም ሲፕሊመንት ተጨማሪ እንክብል ሲወስዱ ጥንቃቄ ያድርጉ። በካልሲየም የበለጸጉ ምግቦችን መመገብ የኩላሊት ጠጠር የመፈጠር እድሉን አይጨምሩትም። የሕክምና ባለሙያውን ካልከለከለው በስተቀር የካልሲየም ይዘታቸው ከፍ ያሉ ምግቦችን መመገብ ይቀጥሉ። ነገር ግን የካልሲየም ስፕሊመንቶች ከኩላሊት ጠጠር መከሰት ጋር ተያያዥነት ግንኙነት ስላላቸው ከመውሰዱ በፊት የሕክምና ባለሙያውን ያማክሩ። ተጋላጭነቱንም የሚጨምሩ ነገሮች በዚህ በፊት በቤተሰቡ ወይንም በራሱ ላይ መሰል ችግር ከነበረ፣ የፈሳሽ እጥረት ድርቀት ካለ፣ በየቀኑ ፈሳሽ በበቂ መጠን መውሰድ ካልቻሉ ኩላሊት ጠጠር ይጋለጣሉ። ከሌሎች ይልቅ በሞቃታማና አየር ንብረት ንብረት ውስጥ የሚኖሩ ከመጠን ያለፈ ላብ የሚያልባቸው ሰዎች ለችግሩ ተጋላጭ ናቸው። የተወሰኑ የምግብ አይነቶች ፕሮቲን፣ የሶዲየም እና የስኳር ይዘታቸው ከፍተኛ የሆነ ምግቦች የሚያዘወትሩ ሰዎችም ለተወሰኑ የኩላሊት ጠጠር አይነቶች ይጋለጣሉ። ውፍረት፣ ከመጠን ያለፈ ክብደት ያላቸው ሰዎች ላይ ኩላሊት ጠጠር የመፈጠሩ እድል ከፍተኛ ነው። ሕክምና ባለሙያ ማማከር የሚገባው መቼ ነው? የሚከተሉትን ህመም ምልክቶች ካሉ የሕክምና ባለሙያውን በአስቸኳይ ያማክሩ። ህመሙ በጣም ከፍተኛ ከሆነ እና መቀመጥ ያለመቻል ወይም ምቾት የሚነሳው ከሆነ ህመሙን ተከታትሎ ማቅለሽለሽ እና ትውከት ከመጣ ከህመሙ ጋር ትኩሳትና ብርድ ብርድ ማለት ካለ፣ ከሽንቶ ጋር ደም ከመጣ፣ ሽንቶውን መሽናት ከተቸገሩ ማለት ነው። ከሞላ ጎደል እርግጠኛ ነኝ እንደተረዳችሁኝ። እንዴት ነው አሁን ብዙውን ጊዜ ማለት ነው እኛ እንደዚህ አይነት ችግሮች ስናይ ብዛት አረብ ሀገር የምንኖር ልጆች ማለት ነው ማንኛችንም ልጆችም ሆንን እኛ እንደኔ አይነት ትልልቆችም እናቶች ብዙውን ጊዜ እግራቸው የሚያብጡ ሰዎች አሉ። እኔ እንኳን ብዙም እንደዚህ አይነት ችግር አይታየኝም በራሴ ላይ ማለት ነው። እግራችሁን በሚያጥብበት ጊዜ ግዴታ የእንትንም የኩላሊትን ብቻ ችግር አይደለም እግር የሚያብጠው። ኩላሊት ችግር ብዙውን ጊዜ በቀኝ ጎን በኩል እዚህ ጀርባችን ጋር በጣም ግማሹን ጀርባችንን ይዞ ህመም ይሰማናል። ህመም ነገር አለው ያ ህመም እና እዚህ አንዳንዴ ከእምብርታችን በታች የሆነ ቁርጠት ነገር ምናምን የሚሰማን ከሆነ ያው እንግዲህ ስንሸናም የማሳከክ ባህሪ ካለው የማቃጠል ባህሪ ካለው እንደዚህ አይነት ነገሮች ለኩላሊት እንዳለብን እና ትንሽ ወይ የሆነ ችግር ኢንፌክሽን ነገር እንዳለብን ያመለክቱናል ማለት ነው። ከሞላ ጎደል ሐኪም ማማከር ድብብቆሽ የሌለው ነገር እና ግልጽ ሆኖ እንደዚህ አይነት ችግር ሲሰማችሁ ማለት ነው
ዮኒ ማሳከክ፣ ለየት ያለ ጠረኑ ቀየር ያለ ሽንት ሽታ ካለ ደግሞ ማሳከክ፣ ማቃጠል፣ መቆጥቆጥ ነገርም ካለ ይሄ ግልጽ ነገርና እኔ እንጃ። በፍጹም ብዙውን ጊዜ እንፈራለን እኛ እኛ በጣም እንፈራለን። በፍርሃት ደግሞ ራሳችን እንጎዳለን እንጂ ችግራችንን ካልተናገርን ምንም የሚደርስልን የሚችል የለም። ቢያንስ እንኳን ታክመን እንኳን ትንሽ እንትን እንላለን። እነኚህ አይነት ምልክቶች ሲኖሩ፣ የመቆጥቆጥ የማሳከክ ባህሪዎች ሲኖሩ እንደርስበታለን ማለት ነው። ወደ ወገብ ህመምና ቁርጠት አካባቢው ሳይደርስ ማለት ነው። አንዳንዴ ብዙዎቻችን እግራችንን በሚያብጥ ሰዓት የኩላሊት ችግር ብለን ሳናስበው ውሃ በደንብ መጠጣት ውሃ በደንብ መጠጣት እውነት ነው የምላችሁ። ውሃ መጠጣት የምትችሉ ልጆች ጠጡ። እንደ እኔ አይነት ግን በቀን 2 ብርጭቆ ብቻ የምጠጣ የላችሁም። በቃ ቡና ጠጪ ብትልኝ ይሻለኛል። ሐኪም የከለከለኝን ቡናና በርበሬ ከልክሎኛል። ሐኪም እጠጣለሁ። እንደው እናንተ ውሃ በደንብ ጠጡ ደግሞ ማለት ነው። እግራችሁን በእንትን ተዘፍዘፉ፣ በቀዝቃዛ ውሃ ማታ ማታ እግራችሁን ተዘፍዘፉ። የሆነ ሰውነታችን ዘና አድርጎ ነው ራሳችሁን በቃ የሆነ ደስ የሚል እንቅልፍ የሚይዛችሁ። ለማንኛውም ደህና ሁኑልኝ። መልካም ምሽት ይሁንላችሁ። ወይ ዛሬም ይለቀቃል ወይ ነገ፣ መብራት የለንም። ደህና ሁኑልኝ። እንደው በደፈናው ደህና ሁኑልኝ የኔ ውዶች። ኢትዮጵያ ለዘላለም ትኑር። ይሄን አስከፊ በሽታ ከምድረ ገጽ ያጥፋልን። ቤተሰቦቼ ደህና ሁኑልኝ። ሰላም ሰላም፣ የምስራቅ ቤተሰቦች እንደምን ሰነበታችሁ? እኛ ደህና ነን። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ጤና በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም እንደምን ሰነበታችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አገራችን ኢትዮጵያ ለዘላለም ትኑር። ይህንን አስከፊና አስጨነቂ ኮሮና በሽታ ከምድረ ገጽ ያጥፋልን። ኢትዮጵያ ለዘላለም ትኑር። ይህንን አስከፊ አስጨናቂ በሽታ ከመላው ዓለም ያጥፋልን እያልን እንኳን ለቤታችን በሰላም መጣችሁ ብለን እኔና ካንዲ ሰላም እያልን መጥተናል። ለምን እንደሆነ ታውቃላችሁ? ካንዲ አስቸጋሪ ናት። ወንድሟ እዚች ጋር ቁስል ነገር አላት። እሷን እንዳይልስ ብለን ያዝ አረጋታለሁ። በቃ ላሰራለችኝ ልጅ ያለበት ቤትና ውሻ ያለበት ቤት ከበድ ነው የሚለው። ለነገሩ አይረብሹም እነዚህ እንኳን ትንሽ እና ለማንኛውም ደህና ሁኑልኝ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ባል ይስጣችሁ። ያገባችሁም ደግሞ ያው የተባረከ ልጅ ይስጣችሁ። በልጅ ተባረኩ። እግዚአብሔር አምላክ በልጅ ይባርካችሁ። ደህና ሁኑልኝ ውዶቼ። ወደሚቀጥለው ደግሞ እንቀጥላለን። ባይ ባይ። እሊዮን ባይ፣ እሊዮን ባይ ባይ። አናሰት ካንዲ እሊዮን ያላ ባይ።